ከዚህ ቀጥሎ ደግሞ ስለ ኤክስፖዠር ትሪያንግል ማስረዳት ጀምራለሁ። ኤክስፖዠር ትሪያንግል እኔ ይመስላል እነዚህ ሶስቱ የኤክስፖዠር ኮምፖነንቶች የሻተር ፍጥነት የሌንስ ክፍተት ወይም አፐርቸር እና አይሶ ናቸው ወይም የብርሃን የመቀበል ችሎታን ከፍ ማድረጊያ ይሄ አይሶን ያሳያል ይሄ ደግሞ ሻተር ስፒድን ያሳያል እዚህ ከስር ደግሞ የምታዩት አፐርቸርን ወይም የሌንስ ክፍተትን ያሳያል እነዚህ ዋና የፎቶግራፍ ፋንዳሜንታል አካሎች አካሄዳቸውን እዚህ ትሪያንግል ላይ ያሳያቸዋለሁ አፐርቸር እንደምታዩት ከF16 ወደ F1 ወይም 1.4 ስንሄድ ምን ያደረግ ነው ብርሃን እየጨመረ ነው የሚሄደው ከ16 ክፍተታችን ወደ 11 ወደ 8 ወደ 5.6 ይያል ወደ 1.4 እና 1 ስንሄድ ብርሃን በእጥፍ እየጨመረን ነው የምንሄደው ከዚህ ደግሞ ከ1.4 ወይም ከ1 ወደ 2 ከ2 ወደ 4 ከ4 ወደ 5.6 ስንሄድ ደግሞ ብርሃን በግማሽ እየቀነሰ ነው የምንሄደው በግማሽ እየቀነሰ ይሄዳል ወደ ስንሄድ ስለዚህ ወደዚህ ስንሄድ ብርሃን እንጨምራለን ብርሃኑ ብራይት የሆነ ነው የሚሄደው ሻተር ስፒድ ደግሞ እዚህ የምታዩት ከ1 ወደ 1/4 1/8 1/15 1/30 1/60 1/125 1/250 1/500 ከዚህ ወደዚህ ብርሃን እየጨመረ ነው የሚሄደው ከትናንሹ ክፍልፋይ ወደ ትልቁ ክፍልፋይ ስንሄድ እየጨመረ ነው የሚሄደው ቁጥሮቹ አሁን እዚህ 1/500 እና 1/4 የሚበልጠው ማንኛው ነው 1/4 ነው ስለዚህ ብዙውን ጊዜ ግን በ1/4 1/2 1/4 1/30 እየተባለ አይጻፍም 15 30 60 125 200 500 እየተባለ ስለሆነ ያምታታል እና በውስጥ አዋቂነት እነዚህ ፍራክሽን ቁጥሮች ስላሉ 1 4 8 15 30 60 125 250 500 ይያልነን ምን ሄደው እነዚህ ቁጥሮች የሻተር ፍጥነትን ነው የሚያሳዩት ስለዚህ ቁጥሮቹ እንደሙሉ ቁጥር ብናያቸው ትንሽ ቁጥር ፍጥነቱ ዝቅተኛ ነው ማለት ነው 8 15 ይያለ የ500 ከፍተኛ ፍጥነት ማለት ነው 1/500 ከፍተኛ ፍጥነት ማለት ነው ተከፍቶ የሚቆየው ጊዜ የ1 ሰከንድ 1/500 ነው ማለት ነው እዚህኛ ግን የ1 ሰከንድ 1/4 ማለት ነው 4 ማለት ስለዚህ ብርሃን ከዚህ ከትንሽ ቁጥር ማለት ከ1/500 ወደ 1/4 ወይም 1/2 ፍጥነት ስንሄድ ብርሃን እየጨመረ ነው የሚሄደው ስለዚህ ብርሃን ይጨምራል ወይም ብራይትነስ እየጨመረ ይሄዳል ማለት ነው አይሶ ደግሞ እዚህ በኩል አለ አይሶ 100 200 400 800 1600 3200 6400 እና ይከተላል እንደ ካሜራችሁ ሁኔታ እሱም እንደዚሁ ከትንሽ ቁጥር ወደ ትልቅ ቁጥር ስንሄድ ብርሃን የመቀበል ችሎታን እየጨመረ ነው የሚሄደው ብርሃን ከ100 ወደ 200 ስንሄድ በእጥፍ እንጨምራለን ከ200 ወደ 400 እንደዚሁ ከ400 ወደ 800 እየጨመረ ይሄዳል ስንመጣም ደግሞ በግማሽ እየቀነሰ ስንም ደብራን አነሰ ከ6400 ወደ 3200 ስንመጣ ሴንሲቲቪቲውን ወይም ብርሃን የመቀበል ችሎታን በግማሽ እየቀነሰ ነው የምንመጣው ማለት ነው ስለዚህ እነዚህ አሁን አንድ ፎቶግራፍ ለማንሳት መጀመሪያ ምን ወስነው በፊልም ከሆነ መጀመሪያ በፊልማችን በካሜራችን ውስጥ ያስገባነው ፊልም ሴንሲቲቪቲ ወይም አሳ ስንት ነው እንላለን ለምሳሌ አሁን 100 ቁጥር ከሆነ ሴንሲቲቪቲው 100 ነው ማለት ነው 100 ቁጥር ሴንሲቲቪቲው 200 ከሆነ 200 ሴንሲቲቪቲ 400 ከሆነ 400 ሴንሲቲቪቲ ይያለ ይሄዳል ስለዚህ አንድን ኦብጀክት ወይም አንድን ነገር ለማንሳት በካሜራችን ውስጥ ያለው ፊልም ሴንሲቲቪቲ ስንት ነው ከዛ በመነሳት ሻተር ስፒድ እና አፐርቸር እንወስናለን ማለት ነው ስለዚህ መጀመሪያ በፊልም ካሜራ ላይ የፊልማችን ቁጥር ወይም ሴንሲቲቪቲ ማወቅ አለብን በዲጂታል ካሜራ ላይ ግን ሴንሲቲቪቲ ቫሪያብል ነው ማለት እንደፈለግን ምን ቀያይረው ነው እንዳስፈላጊነታችን ግን ዝቅተኛውን አይሶ ነው መነሻችን መጀመሪያ አሁን 100 እናደርጋለን 100 አድርገን የሻተር ስፒዱ ደግሞ 60 1/60 አድርገን አፐርቸሩ 5.6 ሆኖ ብርሃን ቢያንሰን ወይ ሻተር ስፒዱን እስከ 1/60 እንኳን መቀነስ ጥሩ አይደለም አፐርቸሩን ወደ 4 ካሜራችን የካሜራችን ሌንስ ክፍተት 4 ካለው ወደ 4 እንጨምራለን ካነሰን ከዛም በላይ የሚያስፈልገን ከሆነ ወደ 2.8 እንሄዳለን ማለት ነው ብርሃን እየጨመርን ማለት ነው ወይም ደግሞ አፐርቸርን ትተን አይሶን እንጨምራለን አይሶ ከ100 ወደ 200 ወይም ወደ 400 እንጨምራለን ሁለት ኤፍ ስቶፕ ጨምረን ማለት ነው በዚህ ጊዜ ግን አይሶ እየጨመርን ስንሄድ የፒክቸር ኳሊቲ ወይም ግልጽነቱ እየደበዘዘ ስለሚሄድ አይመከርም ሁል ጊዜ ዝቅተኛውን አይሶ መምረጥ ለፎቶግራፍ ጥራታችን ወሳኝነት አለው ማለት ነው ስለዚህ አሁን
የሻተር ፍጥነትን ወሰን አፐርቸርን ወሰን አይሶንም እንደዚሁ እንደምናነሳው ፎቶግራፍ ሁኔታና የብርሃን ሁኔታ እንወስናለን ማለት ነው። ስለዚህ እነዚህ ሶስቱ ምታያቸው ኤክስፖዠር ትሪያንግል ይባላል። በቁጥር ስናያቸው ደግሞ አፐርቸር ከ1.4 ይጀምራል፣ ሻተር ስፒድ ከ1 ሰከንድ ይጀምራል፣ አይሶ ደግሞ 100 ነው ዝቅተኛው። ስለዚህ ከታች ያሉት እነዚህ F32 አፐርቸር ሻተር ስፒድ 251/250 አይሶ ደግሞ 100። እነዚህ ከታች ቤዝመንት ያሉት ብርሃን ዝቅተኛ ሙሉ ዝግ ናቸው። ብርሃን በሚያንስበት ጊዜ የሚሆኑ አይደለም። ብርሃኑ ጥቁር ነው ወይም ዳርክ ነው፣ ጨለማ ነው እዚህ ላይ የሚሆነው ማለት ነው። ምክንያቱም ይሄ ሙሉ ተዘግቷል። አፐርቸሩ ስፒዱ 250 ነው፣ 250 አይሶ ደግሞ ዝቅተኛ ነው 100 ነው። ስለዚህ ይሄ ብራይተር ከዚህ ወደ ላይ ስንሄድ ብርሃን እየጨመር ነው የምንሄደው። ለምሳሌ ከ100 ወደ 200 ወደ 400 ወደ 800 እያልን አይሶ እየጨመር ስንሄድ ብራይትነስ እየጨመር ነው የምንሄድ ነው። ሻተር ስፒድም ከአንድ 250 ወደ 125 160 130 115 እያለ እስከ 1 ሰከንድ አሁንም ብራይትነስ እየጨመር ነው የምንሄደው። አፐርቸር F32 ሙሉ ዝግ ነው። F22 F16 F11 F8 አሁን ብራይትነስ እየጨመር ነው የምንሄደው እስከ 1.4። ስለዚህ ኤክስፖዠር ትሪያንግል በዚህ በቁጥሩ ይታያል ማለት ነው። ለምሳሌ አንድ ፎቶግራፍ የቀን ብርሃኑ በቂ የሆነ በፀሐይ እንበለው ቢሆን ሻተር ስፒዱን 250 ብንመርጥ ለዚህ ብርሃን ተመጣጣኝ የሆነው አፐርቸር ደግሞ 11 ቢሆን እንትኑ ዝቅተኛውን ነው የምንመርጠው። ሁልጊዜ ለፒቸር ኳሊቲያችን 100 ነው። አይሶ 100 ቢሆን በቀን ብዙ ጊዜ በአናሎግ የምንጠቀምበት ስፒድ ነው። ይሄ መስክ ስናነሳ ፀሐይ ሲሆን ፊልሙ ስፒድ 100፣ የካሜራው ሻተር ስፒድ 1/250፣ አፐርቸሩ F11 ይሄ በጣም ጥሩ ፎቶግራፍ በቀን ብርሃን በቂ ብርሃን 6 ሰዓት 5 ሰዓት ምናምን ያሉ የብርሃን ሁኔታዎች በጋ ጥሩ ብርሃን ባለበት ጊዜ እነዚህ ወሳኝ ናቸው ማለት ነው። አሁን እንግዲህ ጊዜው መሸ ብንል አንድ የምንጠቀምበት አፐርቸር ለምሳሌ የካሜራችን ይወስነዋል 4 ይሆናል። አሁን ጊዜው ሲመሽ ደመና ሆኖ ከሆነ 5.6 አፐርቸሩ፣ ሻተር ስፒዱ ደግሞ 125 ወይም 60 እናድርገው 60። ከዛ ሴንሲቲቪቲ ብርሃን ያንሰናል ብለን ከገመት 200 ልናደርገው እንችላለን 200። ስለዚህ ሁሉም ላይ ጨምረናል ማለት ነው። እንግዲህ አንድን ፎቶግራፍ ለማንሳት የምንወስነው ነገር በእንደዚህ አይነት የተያያዘ ነው ማለት ነው። አሁን አፐርቸር 11 ስናደርግ ሌሎቹ ባሉበት ቢቆሙ ይሄንም እንድንቀይር ያስገድደናል ማለት ነው። ስለዚህ የአፐርቸር የምንወስነው ውሳኔ ሻተር ስፒድንም አፌክት ያደርጋል ወይም እሱንም ይመለከተዋል ማለት ነው። ወይ ይጨምራል ወይ ይቀንሳል። እንደገና አይሶንም እንደዚሁ አፌክት ያደርጋል ማለት ነው። ስለዚህ መጀመሪያ አሁን ለምሳሌ አፐርቸር ፕራዮሪቲ የሚባል አለ። አፐርቸር ፕራዮሪቲ ማለት አፐርቸሩን እኛ እንወስናለን። ለምሳሌ 11 F11 አፐርቸር እኛ ብንወስን ካሜራው በራሱ አውቶማቲካሊ ሻተር ስፒዱን ይወስናል። በምን በመንተራስ በአይሶ በተሰጠው አይሶ ወይም በዝቅተኛው አይሶ ላይ ሆኖ ሊሆን ይችላል። አፐርቸር ፕራዮሪቲ 11 ብለን ብንወስን እኛ ሴት ብናደርገው ሻተር ስፒዱን ማን ያስተካክለዋል? ካሜራ ያስተካክለዋል ማለት ነው። ለምሳሌ 60 ሊያደርገው ይችላል ወይም 125 ሊያደርገው ይችላል እንደ ብርሃኑ ሁኔታ። አሁን በእነዚህ ተጠቅመን ይሄኛው ካሜራ ያስተካከለውን አይተናል። አይሶ ግን በዚህ ሰዓት አይሶ ራሱ እንዳስፈላጊነቱ ከፍና ዝቅ ማድረግ እንችላለን። ግን አሁን በቂ ከሆነ በዝቅተኛው አይሶ ማንሳት እንችላለን ማለት ነው። ሲመሽ ወይም ብርሃን ሲያንስ አፐርቸራችን 4/2 ልናደርገው እንችላለን። ኤፍቱ ወይም 4 እንደ ሌንስ ካሜራችን ችሎታ። ስለዚህ የእኛ ካሜራ እስከ 2 የሚከፍት ከሆነ 2 እናደርጋለን። ሻተር ስፒዱ 60 እናደርገዋለን። አይሶ ደግሞ ወደ 400 ብርሃን ሊያንስ ስለሚችል ወደ 400 ከፍ እናደርገዋለን ማለት ነው። ስለዚህ እያንዳንዱ እኛ የምንወስነው ነገር ለምሳሌ ቅድም እንዳልኳቸው አፐርቸር ፕራዮሪቲ አፐርቸሩን እኛ ብንወስን ካሜራው ሻተር ስፒዱን ባለው ብርሃን መሰረት ለክቶ ሻተር ስፒዱን ይናገራል። እንደገና ደግሞ አይሶ መጨመር የሚያስፈልገው ከሆነ ካሜራው ይጨምራል ማለት። ስለዚህ ለምንድን ነው እኛ አፐርቸር ፕራዮሪቲ የምናደርገው? ለምሳሌ ይሄ 11 አፐርቸር በምናደርግበት ጊዜ በፀሐይ ነው፣ የፎከስ ጥልቀት እንዲኖረው ነው። እንደገና ደግሞ ኤፍቱ ስናደርግ ኤፍቱ ኢንቴንሽናሊ ኤፍቱ ብናደርገው ከሚነሳው ኦብጀክት ጀርባና ፊት ያለው ጥልቀት እንዲያንሰው ወይም ያ ፖርትሬት ሆኖ ጥርት ብሎ አንዱ አካል ብቻ እንዲታይ ስንፈልግ ነው ማለት ነው። ለዛ የሚሆነውን ስፒድ ካሜራው ሻተር ስፒዱን ካሜራ ይወስናል ማለት ነው። እንትኑንም እንደዚሁ እናስተካክለዋለን ማለት ነው፣ እንደዚህ ሻተር ስፒዱን። ስለዚህ
አፐርቸር ፕራዮሪቲ የሚባል እንግዲህ እኛ የምንነሳውን ፎቶግራፍ እንዲያመጣልን ስንፈልግ አፐርቸር ፕራዮሪቲ ነው። ሻተር ፕራዮሪቲ ደግሞ አለ። ሻተር ፕራዮሪቲ አንድ ነገር ፍሪዝ ለማድረግ እንድንችል ወይም ቀጥ እንዲል አድርገን እንድናነሳው ስንፈልግ፣ ለምሳሌ አፐርቸሩን 251/250 ብናደርገው ሃይ ስፒድ ነው፣ የሚንቀሳቀስን ነገር ለማንሳት ነው። ስለዚህ እኛ ሻተር ፕራዮሪቲ ስናደርግ 250 ብናደርገው ካሜራው አፐርቸርን ይወስናል ማለት ነው። በተሰጠው ሻተር ስፒድ መሰረት ምን መሆን እንዳለበት አፐርቸሩን ደግሞ ካሜራው አውቶፎከስ ይለካዋል ማለት ነው። አይሶም እንደዚሁ አብሮ ይለካዋል ማለት ነው። እና አይሶ 250 ስፒድ አድርገን ካሜራው ያለው ክፍተት ለምሳሌ 1.4 ባይኖረውና መነሻው 4 ወይም 3.5 ቢሆን በዚህ ስፒድ ላይ የሚመጣጠን አፐርቸር የለም ቢል ካሜራው ውስጥ ማጮለቂያው መሰሮ እንደ ሁኔታው እናስተካክላለን ማለት ነው። ይርገበገባል። ለምን አነሰው ብርሃን ከዚህ በላይ ነው መከፈት ያለበት ብርሃን አነሰው ካለ ምን እንጨምራለን? አይሶን እንጨምራለን ማለት ነው። ያ ማርገብገብ እስከሚያቆም ድረስ እዚህ አይሶ በመጨመር እያካካስ ትክክለኛውን ፎቶግራፍ እናነሳለን ማለት ነው። ስለዚህ እነዚህ የምናየው ምንድን ነው? በአጠቃላይ የእነዚህ ቅንብሮች ናቸው ፎቶግራፉን የሚያነሱ። ስለዚህ አሁን አፐርቸር እና ሻተር ስፒድ ሁልጊዜ ምን መሆን እንዳለበት እርስ በርሳቸው በማካካስ የሚነሳውን ፎቶግራፍ እንደምንፈልገው ለማንሳት ለመወሰን ያበቃናል ማለት ነው። ስለዚህ እነዚህ ጉዳይ አሁን አይሶ ደግሞ ምንም አማራጭ ስናጣ ከፍ እናደርገዋለን። ብርሃን አነሰኝ ካለ የሚነሳው ፎቶግራፍ በተሰጠው አፐርቸር ወይም ሻተር ስፒድ ብርሃን አነሰኝ ካለ ወይም ብርሃን በዛብኝ ካለ አፐርቸርን ቀንስ ማነው አይሶን ቀንሳለን። ብርሃን አነሰኝ ካለ ደግሞ አይሶን ጨምራለን ማለት ነው። ከካሜራው ችሎታ ውጪ የሆነ ነገር ሲሆን ካሜራው ስለሚነግረን። ስለዚህ እነዚህ እንግዲህ የነዚህ ቅንብሮች ያው ኤክስፖዠር ትሪያንግል ይባላል። እነዚህ ሶስቱ በአንድ ላይ አንድን ፎቶግራፍ እንዴት ማንሳት እንዳለብን ለውሳኔ የሚያበቁ ናቸው ማለት ነው። አመሰግናለሁ። በሚቀጥለው ከዚህ ተያያዥነት ያለውን ደግሞ እንቀጥላለን።